ጨለማን ተገን በማድረግ የቆመ ባለ 3 እግር ተሽከርካሪ በተመሳሳይ ቁልፍ በማስነሳት ሰርቆ የተሰወረው ግለሰብ በቁጥጥር ስር ዋለ። ኢንስፔክተር ሜቢታውታሙ ተጨማሪ ዘገባ አላት። በኩልፌ ቀራኒው ክፍለ ከተማ ወረዳ 7 ክልል ልዩ ቦታው ዓለም ባንክ ከነአን ሰፈር ተብሎ ከመጣራው አካባቢ ነው ወንጀሉ የተፈጸመው። የግል ተበዳይ አቶ ነስረዲን መሐመድ ንብረት የሆነው ኮድ 1A 23056 ኦሮ ባጃጅ ተሽከርካሪ ከላይ ተጠቀሰው አካባቢ ባጃጁን ለጠባቂ ሰጥተው ወደ ቤታቸው ይገባሉ። በንጋታው የግል ተበዳይ ንብረታቸውን ካቆሙበት ቦታ በማጣታቸው ለፖሊስ ሪፖርት ማድረጋቸውን ገልጸውልናል። ደጋጣሚ ሆኖ ሁሌ ባስቀምጥበት ቦታ ነው ይፈጠራል በያላሰብኩ። ያው አገር ሰላም ነው ይ ፓርኪንግ ሁሉ የማሳደርበት ቦታ ጋር ካስቀመጥኩ በኋላ ጧት ላይ ስነሳ በቦታው አልተገኘም ባጃጁ ማለት ነው። ከዛ ያው ትንሽ እንትናን ልጅየውን ፈለግን ባለ ፓርኪንጉ በዛ በቦታው አልነበረም የዛኔ ቀጥታ ወደ ፖሊስ ጣቢያ ያመለከት ነው ማለት ነው። የወንጀሉ ሪፖርት የደረሰው ፖሊስ ወንጀሉን ማን ይፈጽመዋል የሚለውን የምርመራ ክፍሉና የክትትል ቡድኑ በመቀናጀት በተደረገው ጥረት ባጃጁንና ወንጀል ፈጻሚውን መያዙን የገለጹት ዋና ሳጅን ዘሪሁን ዘሴ ናቸው። ከክትትሎች ጋር በመቀናጀት ወንጀል ፈጻሚውን ለማግኘት ጥረት በማድረግ ከባንድ ወር ውስጥ ከተጠርጣሪው ተያዘ። ከተያዘ በኋላ በምርት ከአቃቂ ቃሊቲ ክፍለ ከተማ ባጃጆን ንያገኛልና ይመለሰን መሆኑ ነው። ያው ምርመራ መዝገቡ አሁን ባለበት ደረጃ ተጠርጣሪው ላይ ምርመራውን አጣናቀን ለፌደራል ጠቅላይ አቃቢ ህግ ልከን አቃቢ ህግ ጋር ነው የሚገኘው። ውሳኔ ገና እየተከታተለ ነው። አቶ ነስረዲን መሐመድ ከዝግጅት ክፍላችን ጋር ባደረጉት ቆይታ ንብረታቸው በመገኘቱ መደሰታቸውን ገልጸውልናል። የኔ ተገኘ ምናምን ሲባል በጣም ነው ደስ ያለኝ። ምክንያቱም ነገር ለወጣለሁ ተስፋ እስከመቁረጥ ድረስ ደርሼ ነበር ማለት ነው። ምክንያቱም ያው ተስፋ የሚያስቆርጥ ነገር ሆኖ አይደለም፣ ምክንያቱም ሰርቼ የማመጣው ነገር ነው። ግን ደግሞ እንዲህ አይነት ነገር ሲፈጠር ትንሽ እንትን ይላልና በመገኘቱ በጣም ነው ደስ ያለኝ።